ሁላችሁንም በጌታ ስም ሰላም ላችኋለሁ። እንኳን 2011 ዓመተ ምህረት ጨርሳችሁ ወደ 2012 በድል እንኳን ተሻገራችሁ፣ እንኳን ተሻገረ። እግዚአብሔር አምላክ 2012ን የድል የከፍታ የምስጋና የመከናወን ዘመን ያድርግልናል። አሜን፣ ሃሌሉያ፣ አሜን። እኔ አፖስትል ኢሳያስ ባላለው የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን መጋቢ ነኝ። ዛሬ በጣም የምንወደው የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ መኖሪያ ቤት በመገኘት የፍቅር ጊዜ አብረን ለማሳለፍ ፍቅርን ለመከፋፈል ለመተዋወቅ እንደገና ደግሞ ያለው ማዕድም ጭምር አብረን ለመከፋፈል ዛሬ አባታችን መንፈሳዊ አባታችን የJW Church ባለ ራእይና መስራች አፖስትል እስራኤል በክብር ስለጋበዘን በቅድሚያ ለሱና ለባለቤቱ ለነቢት ለሃንቾ በጭብጨባ አድናቆታችን እንገልጻለን። እንግዲህ እግዚአብሔር መልካም አመት ያድርግልናል የሚል እምነት አለን። ሆኗል ደግሞ እግዚአብሔር ተናግሮናል በሐዋርያው በኩል ይሄ ከዚህ በኋላ ለኢትዮጵያ ለሀገራችንም ሆነ ለቤተክርስቲያንቱ ለራዩም መልካም ዘመን እንደሚሆን በተደጋጋሚ በእግዚአብሔር ሰው ሲተነበይ ሲነገር ስለነበረ እኛ ደግሞ አምነን ተቀብለናል። መልካም ይሆንልናል። አጠገባችሁ ያለው ሰው መልካም ይሆንልናል በሉት። መጽሐፍ እንደዚህ ይላል፣ በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አለ። አሁን አጠገባችሁ ያለው ሰው ጨብጣችሁ ሁሉም አዲስ ይሆናል በሉ። ሃሌሉያ፣ አሜን፣ ሃሌሉያ፣ አሜን። እንግዲህ ሁሉ ማለት ሁሉ ነው። እስኪ አንድ ጊዜ ሁሉ ማለት ሁሉ ነው በሉ። ሁሉ ማለት ሰማያዊውም ምድራዊውም መንፈሳዊውም በዚህ ምድር ላይ የምንጠቀማቸው ከቁሳዊ ነገር ጭምር እግዚአብሔር አዲስ ያደርጋል። አሜን። የማይመቹ ነገሮች ሁሉ ከኋላ በር የወጡ ይሄዳሉ። አሜን። የሚመቹን አዳዲስ ነገሮች ወደ ቤታችን ይገባሉ። አሜን። የእግዚአብሔር መልካምነት በዚህ ቦታ ላይ ይሆናል። አሜን። JW Church ዓለም አቀፍ ነው። አሁንም ዓለም ሁሉ ይወርሳል። አሜን። ሐዋርያው መንፈሳዊ አባታችን እስራኤል ከኛ ጋር እኛን ይዞን ያስከተለን ዓለምን ሁሉ እንወርሳለን። አሜን። እግዚአብሔር ዓለምን ሁሉ አሳልፎ ይሰጠናል። አሜን። ዓለማውያን ሁሉ ወደ JW Church ይመጣሉ። አሜን። በዚህ ድንቅና ታምራት ቤት እየመጡ ጸጋ የሚካፈሉበት ዓመትና ዘመን ይሆናል። አሜን። ለጌታ ክብር ይሁን። ክረምቱ አደረ ዝናቡ ማበራ ወይናችን አበበ በለሱ ጎመራ ክረምቱ አደረ ዝናቡ ማበራ። ኢየሱስም ሰላም እላችኋለሁ። በተለያየ ዓለም ላይ ተቀምጣችሁ የJW ሚዲያን የምትከታተሉ ቅዱሳን
እንኳን እግዚአብሔር ለ2012 ለኢትዮጵያውያን አዲስ አመት አደረሰንላለሁ። አሁን ምን ገኘው በወንድማችን አፖስተል እስራኤል መኖሪያ ቤት ውስጥ ነው ያለነው እና እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ወንድሜ አፖስተል እስራኤል ደንሳ በመጽሐፍ ቅዱስ ላይ የተጻፈውን የነ ጳውሎስን ፍቅር አይቼ እኔ ቄስ ተስፋዬ ነኝ። ያው ቄስ ባል ምን እንደሆነ ከየት እንደሆነ ይገባቻ ብዬ ተስፋ አደርጋለሁ። የእስራኤል አፖስተል እስራኤል ደንሳ ፍቅር ግን ማረከኝ። ምክንያቱም እዚህ ሆኜ ሳይሆን ፍቅር ሲባል የፖለቲካ ቋንቋም አይደለም፣ የስብከት አይደለም፣ የማማማቂያም አይደለም። በመጽሐፍ ቅዱስ ላይ የተገለጸው በኢየሱስ ክርስቶስ በኩል ተግባራዊ የሆነው በወንድማችን አፖስተል እስራኤል ውስጥ ነው ያገኘሁት። ብዙ አገልጋዮችን አይቻለሁ፣ ፓስተሮችን አይቻለሁ፣ በውጭም ዓለም በዚህም ሀገር ነው የሚያወሩትና የሚኖሩት ኑሮ አንድ አይደለም። እንግዲህ የራሳቸው አስተዳደግ ይወስናል። የወንድሜን እስራኤል ግን ለየት የሚያደርገው ብሔርን አይለይም፣ መልክም አይለይም፣ ቋንቋን አይለይም። ማንኛውንም በዚህ በኢትዮጵያ ምድር ላይ የሚተረማመሰው ማንኛውም ነገር ሶስ አታገኙትም። ለምን ካላችሁ የኢየሱስ ክርስቶስ ፍቅር በልባችሁ ይንገስ የተባለው ያንን በወንድሜ ስላ ይውት እኔ እግዚአብሔር በሰጠኝ እውቀት ጥበብ ገንዘብ ሁሉ ከJW ጋር ሆነን ጌታ ፍቃድ ቢሆን በዚህ በ2012 ባዲሱ አመት በመጽሐፍ ቅዱስ ትምህርት ቤት እዛ ላይ ከሱ ጋር ለማገልገል ከሙሉ ቤተሰቤ ጋር መጣው። ስመጣ በጣም ደስ ብሎኝ ከቸርቹ 3 ቀን 4 ቀን ብቀር እንኳን ለባለቤቴ እነግራለሁ። ወይኔ ወንድሜ የጠፋ ይለኛል በህልሜ መጥቶ ማለት ነው። ምንድነው እንደዚህ አይነቱ ፍቅር ብዬ ራሴ እስከሚገረም ድረስ 3-4 ቀን ከሱ ጋር ወይ ደሞ ቸርች ሳልመጣ ከቀረው በህልሜ ይመጣና የተፋቀስ ይለኛል። እግዚአብሔር ዘመኑን ይባርከው። ከሱ በስተጀርባ በጣም ብርቱ ጀግና የወንጌል ሰው ነብይት ሐንቾን እግዚአብሔር ለዘላለም እድሜዋን ይባርክ። አሜን። ከትልልቅ አገልጋዮች በስተጀርባ ከትልልቅ መሪዎች በስተጀርባ እሷ በጓዳ ያለውን ሸክም አሁን እዚህ ቦታ ያለነው ከ2000 በላይ ነው። የዚህን ሰው ሁሉ ጸሎት የምትሸከም ነብይት ሐናናት እግዚአብሔር እድሜን ይጨምርላት። ራእይዋ የቀጠለ ይሁን። ምክንያቱም እሷ ባትደግፈው አንድ ሰው ብቻ ምንም ሊያደርግ አይችልም። ነገር ግን እሷ ስለደገፈችው ወንድሜ እስራኤል ደንሳ በዚህ ቦታ ሁሉንም አፍርቶ እንደልጅ ትልቁም ትንሹም ሕፃኑንም ፍቅሩ ብያቸዋለሁ አይከፋፈርም። ሁሉም ሰው የሚመጣ በአንድ ቋንቋ ፍቅርህ ማርኮኝ ነው። ክብር ለእግዚአብሔር። አሜን። የፍቅር አምላክ ደግሞ እግዚአብሔር እንዲህ የምን ቃል እሰጣለሁ። በመጽሐፍ ቅዱስ ላይ የተጻፈውን ለወንድሜ አፖስተል እስራኤልና ለነቢይት ሐና በሚመጣው ዘመን እስራኤል ስር ይሰዳል ይላል። አሜን። ሀበባንም ያብባል ይላል። አሜን። ስር ይሰዳል ማለት ብዙ ፕሮጀክት አቅደናል። ወንድሞቼና እህቶቼ በዚህ ቦታ ያላችሁ በሆሳዕና ምድር ላይ በዚህ በፉሪ ላይ በአዲስ አበባ በተለያዩ ከተሞች ደግሞ እግዚአብሔር እርሻን አዘጋጅቷል። ስለዚህ እስራኤል ስር ይሰዳል፣ ያብባል፣ ፍሬዎቹም ዓለምን ሁሉ ይሞላል። አሜን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን። የJW አገልጋይ በዚህ ቦታ ያላችሁ በተለያየ አቅጣጫ የምታገለግሉ እግዚአብሔር አገልግሎታችሁን ያስጀመረውን እስከሚያስጨርሳችሁ በተግባሩ እንድታገለግሉ እግዚአብሔር ጸጋውን ያብዛላችሁ። በገጠራማው አካባቢ በከተማ ላይ ያላችሁ ሁሉ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል የተገለጠው ኢየሱስ ክርስቶስን እስከ መጨረሻ ድረስ እንድትሰብኩ የእግዚአብሔር ጸጋ ይብዛላችሁ። አሜን። እግዚአብሔር ለዘላለም ይባርካችሁ። አመሰግናለሁ። እንኳን አደረሰን አመዱን አሻግሮ ጀቡን አሻግሮ ያምና ዘንድሮ እንኳን አደረሰን። ስሜ
አቶ ቸርነት አለማየሁ ባላለሁ ባል እንግዲህ በጣም ቆንጆ ነው። እኔ ባላሰብኩት ነው አፖስተል እስራኤል ጋር እንሄዳለን ምናምን አለኝ ሄኖ። በጣም ነው ደስ ያለኝ። በጣም በህይወቴ እንደዚህ ተደስቻለሁ እና በጣም ነው ደስ ያለኝ። እኔ የክርስትናን ሃይማኖት ማለትም ወደዚህ ቸርች የመጣሁበት ባለፈው ምናልባት ስቴጅ ላይ ወጥቼ ገልጫለሁኝ አመጣጤ መጠጥ እየጠጣሁ ያለሁ ነው እና በጣም እንትን ባለቤቴ ተነስታ ወደ ቸርች ትሄዳለች። እኔ ወደ ቤት ወደ ሚካኤል ነው የሚሄደው። በተለያየ እንትን ላይ ነበርን እና ይሄንን ለመቀበል በቃ እግዚአብሔር አንድ ቀን እንደሚሄድ ተስፋ ነበርኝ። አንድ ቀን ወደ ቸርች ሄዳለሁ። ለምን ቻናሉ በጣም በውስጤ ያየው በጣም ነበር ደስ የሚለኝ። ያንን ቻላን ስከታተ ከቆየ በኋላ እሷ ወደ ቤተክርስቲያን እኔ ወደ ቤተክርስቲያን እሷ ወደዛ ስትሄድ ከዛ ከመጣት ቤት ወጥቼ ሮጬን ወደ እሷ የገባሁት እሷ ጋር በቃ እንሄዳለን ተባብለን መጣው። የዛን ቀን እንደመጣው አፖስተል እስራኤል እዛው መጥቶ የዛን ቀን እኔ በአብዛኛው ሰው ያላገኘውን የዛን ቀን አፖስተል እጄን ይዞ ባረከኝ። ወዲያው እግዚአብሔር ተቀበልኩኝ። ይህን ቸርች ተቀላቀልኩኝ ማለት ነው። እና ይህንን ድባብ አሁን ይሄ በዓል ድባብ እኔ በሕይወቴ በቃ በሕይወቴ እኔ አሁን ወደ 54ኛ እድሜ ነው ይዣለሁ። በሕይወቴ አይቼ የማላቀው ዘላለም የማስታውሰው ሜሞሪ ነው ለእኔ ትልቅ ሜሞሪ ነው። እና በጣም ደስተኛ ነኝ። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። ያየሁት ነገር በሙሉ ያረካኛል፣ ያስደስተኛል። ከአገልግሎቱ አካባቢ የማየው ሁሉ ስላስደሰተኝ ወደ ቸርቹም ስመጣ ውስጤ በሐሴት ነው የሚሞላው። አሁን ወደፊት እንኳን ተቀምጬ ውስጤ ነው የሚጨነቀው፣ በሐዘን ነው የሚሞላው። ገብቷል? የሚደረገው እንትኖች ምስክርነቱ ማናቸውም ነገሮች ለሌሎችንም ውጭ ያሉትን አህዛቦችን እንኳን አሁን እኔ አሁን ሶስተኛ ወሬ ነው ሌሎች እንዲመጡ ትልቁን እንትን እጫወታለሁ። ትልቁን ነው ትልቁን ጌም እጫወታለሁ። ለምን የተደረገልኝ ነገር ሁሉ በዛኛው ህይወቴ ውስጥ ምንም አይነት ያላየሁትን ነገር ዛሬ በርካታ ነገሮች ተደርገውልኛል። በዚች በሶስት ወር ጊዜ ውስጥ በርካታ ነገሮች ተደርገውልኛል። ስለዚህ ይሄ ሁሉ ለኔ በጣም ሳቲስፋክሽን ነው። ለኔ በጣም ደስ ነው የሚለኝ። ወላጅ አባት ይባላል አባት አፖስተል እስራኤል እንዴት ብዬ ልግለጸው? እንዴት ትገልጧል? በአብዛኛው ትልልቅ ሰዎች ገልጠውታል ስለሱ። አፖስተል ዘመኑ ይባረክ፣ ዘመኑ ይባረክ። እንዴት ትገልጿል? መግለጽ ይከብዳል አፖስተልን። ከትንሹ ትንሽ የሚሆን ነው፣ ከትልቁ ትልቅ የሚሆን ነው። እሱ ለእኔ ልጄ ነው። አሁን ኢማጂን ግን ይህን ሁሉ ትልልቅ ሰው በስሩ ይዞ አቅፎ እንዴ ወደ 200 ምናምን ቸርች ሊድ ማድረግ ኢማጂን በጣም ይከብዳል፣ በጣም ይከብዳል። ቤተሰብ ማስተዳደር ያቅተናል። አንዱ አፈንግጦ ሲወጣ እኮ አንዱ ቤቱን ያምሳል። ሶ ይህን ሁሉ ቸርች ማስተዳደር በጣም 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 ዘመኑን እውነቴን ነው ቤተሰቡ ዘመኑን ሁሉ ይባርክ። እግዚአብሔር ትልቅ ነው እና እግዚአብሔርን አመሰግናለሁ። እንኳን አደረሰን እንኳን አደረሰን
እንኳን አደረሰን እንኳን አደረሰን አመዱን አሻግሮ ጀቡን አሻግሮ ያምና ዘንድሮ እንኳን አደረሰን አመዱን አሻግሮ ጀቡን አሻግሮ ያምና ዘንድሮ እንኳን አደረሰን ደስ ይበለን ደስ ደስ ይበለን ተነሱ እንዘም በገና ይድርድር ይመጣ ከበሩ ይሰማ እልልታው ክረምቱ አደፈ ዝናቡ ማበራ ወይናችን አበበ በለሱ ጎመራ ክረምቱ አደፈ ዝናቡ ማበራ ወይናችን አበበ በለሱ ጎመራ አበባዎች ፈኩ ሰጡ መዓዛቸው እግዚአብሔር ይመስገን ብሩቅን ወጣለ አበባዎች ፈኩ ሰጡ መዓዛቸው እግዚአብሔር ይመስገን ብሩክን ወጣለን ደስ ደስ ይበለን ደስ ደስ ይበለን ተነሱ እንዘምር በገና ይድርድር ይመጣ ከበሮ ይሰማ እልልታው ለማን ስትገፍ ተሞልታ በክብር ተራሮች መሃል ብቅ ስትል ጀንበር አሮጌው ሲዘጋ አዲሱ ሲከፈት እድልከን ነው ዛሬ እስቲ እንደሰት አሮጌው ሲዘጋ አዲሱ ሲከፈት እድልከን ነው ዛሬ እስቲ እንደሰት ደስ ደስ ይበለን ደስ ደስ ይበለን ተነሱ እንዘምር በገና ይድርድር ይመጣ ከበሮ ይሰማ እልልታው
እሺ ስሜ ሙሉወርቅ ታምራት ባላለሁ የመጣሁት ከኢየሱስ ድንቅ ስራ ለማቀፍ ቤተክርስቲያን የተገኘው ነው። ሁላችንም የኢየሱስ ድንቅ ስራ ቤተክርስቲያን አገልጋዮች መመናን ባሉበት በሐዋርያው እስራኤል ዳንሳ ቤት የምሳ ግብዣ በዓሉን አስመልክቶ ተጋብዘን ከዚህ በፊት በነበርኩበት ቦታ ላይ እንደዚህ አይነት ፍቅርን አላየሁም፣ እንደዚህ አይነት አንድነትን አላየሁም። ፓስተሮች አሉ፣ ነቢያቶች አሉ። ነገር ግን የአፖስትል እስራኤል በጣም ለየት የሚያደርገው ፍቅሩ ነው። ይሄ የመሰባሰብ ሁሉም በየቤቱ የራሱ የሆነ ፕሮግራም አለው፣ የራሱ ምግብ አለው። ግን እሱ ለህዝቡ ለአገልጋዮቹ ወይም ለክርስቲያኖች ያለውን ፍቅር ለመግለጽ በቤቱ ምሳ በማዘጋጀት ምሳ ፕሮግራም ላይ ጋብዞን ተገኝተን ሁላችንም በልተን ደስ ብሎን በአንድነት ፕሮግራሙን እያከበረ ነው የምንገኘው። ለማለት መፈልገው አፖስተል እስራኤልን እጅግ በጣም አርጌ ባርከዋለሁ። ሁላችሁም ባርኩት። እኔም በጣም እጅግ በጣም ማለት እንደዚህ አይነት ሃምብል ያለው ልብ የሆነ ሰው የለም። ምክንያቱም ሁሉም የራሱን ሩጫ ነው የሚሮጠው ማለት ነው። እና እሱ ደግሞ ከብዙዎች ያዘጋጀ ሊኖር ይችላል ያላዘጋጀ ሊኖር ይችላል። ይሄንን በማሰብ ፍቅሩን ለመግለጽ ለኛ ስላደረገ እግዚአብሔር ደግሞ ለኛ ብቻ ሳይሆን ለዓለም ያስነሳውም ሰው ስለሆነ የዛሬ ምዛ ግብዣ ብቻ ሳይሆን እኔ እንትን ማለት በውስጥ ታዋቂነት ይሄዱ ለብዙ ሰዎች አድርጓል። የባዓል የሚያዘጋጁበትን ነገሮች አድርግ በማድረግ ብዙዎችን አገልግሏል። ማለት አሁን በዚህ ሰዓት ያልተገኙ ሰዎች አሉ። ነገር ግን ከዚህ በፊት ደግሞ እንደዚህ ጎዳና ተዳዳሪዎችን ጎዳና ላይ ያሉትን ወላጅ ሌላቸው ልጆች በመሰብሰብ የምሳ ግብዣ ፕሮግራም አድርገን ነበረ። ስለዚህ እግዚአብሔር ለምድራችን ያስነሳው አፖስትል ነብይ እስራኤል እጅግ በጣም እግዚአብሔር ዘመኑን ህይወቱን ትዳሩን ይባርክ። እንዲሁም ነብይ ታንቾን መባረክ ፈልጋለሁ። ምክንያቱም አፖስትል ብቻውን ይሄን ያደረገው ነገር አይደለም። እሷ እሺ በማለት አብራው ከሱ ጋር በመሆን በተለያየ ነገር በጸሎት ሲነሳም ደግሞ ህይወቱን ነግሮናልና ሁላችሁም እንደምታውቁ በሐንቾ ጸሎት እንደሆነ ማለት ነው። ስለዚህ እግዚአብሔር ዘመኗን አብዝቶ ይባርክ፣ ልጆቿ ይባረኩ፣ ህይወታቸው፣ ጉልበታቸው፣ መንገዳቸው ሁሉ የተባረከ ይሁን። እግዚአብሔር ደግሞ በደሙ ይሸፍናቸው፣ መንገዳቸው ሁሉ በቅቤ የታጠበ ይሁን። እግዚአብሔር እንዲሁ በአንድነት እንደሰበሰበን ሁሉ እግዚአብሔር የሱ ነገር የተሰበሰበ ይሁን። ሰላሙ፣ አገልግሎቱ ሁሉ የተባረከ ይሁን። ሁላችንም ደግሞ ለሱ ልንጸልይለት ይገባል። ምክንያቱም አንድ ሰው ብቻውን ነው ያለውና እግዚአብሔር እየረዳው የእናንተም ጸሎት ስለሆነ እግዚአብሔር ለምድራችን የሰጠን ሰው ስለሆነ በደንብ ልንይዘው ይገባል፣ ልንጸልይለት ይገባል። 2012 ደግሞ የፍቅር የሰላም የብልጽግና ዓመት እንዲሆንላችሁ እንዲሁም እመኛለሁ። ከኢየሱስ ድንቅ ስራ ለማቀፍ አመሰግናለሁ። እንኳን አደረሳችሁ። እግዚአብሔር አምላክ በሰላም በፍቅር በጤና ጠብቆን ለዚህ ጊዜ ለዚህ ቀን ለዚህ ሰዓት ስላበቃን ጌታን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። በዚህ አጋጣሚ ስለመንፈሳዊ አባታችን ስለ ሐዋርያው እስራኤል ዳንሳ መናገር እንችላለን። ብዙ ነገር ቢኖርም ቃላቶች እንደማይገልጹልኝ ነው የእውነት የምነግራችሁና ለኔ አፖስትል እስራኤል ዳንሳ ማለት ተነቦ የማያልቅ መጽሐፍ ነው። ተነቦ የማያልቅ መጽሐፍ። ምናልባት አንድን መጽሐፍ ከቨሩንና ርዕሱን አይታችሁ የሆነ ግምት ልትሰጡ ትችሉ ይሆናል። ውስጡ ላይ ግን ጠልቃችሁ ስታዩ ብዙ እውቀት፣ ብዙ ጥበብ፣ ብዙ የተለያየ ነገሮች ሊኖሩ ይችላሉና ለኔ ልገልጸው የማልችለው ሰው ነው። ከሱ ጋር ባሳለፍኳቸው ጊዜያቶች ብዙ ነገሮችን ተመሪያለሁ፣ ብዙ ጸጋዎችን ሼር አድርጌያለሁና ከአፖስትል ጋር ስትሆኑ በየማይክሮ ሰከንዱ አስገራሚ እግዚአብሔርን ክንድ ታያላችሁ። በየማይክሮ ሰከንዱ እሱ ጋር ፕሮፌሲዎች አሉ። በየማይክሮ ሰከንዱ ቀልዶች አሉ፣ ቁም ነገሮች አሉ። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። አመዱን አሻግሮ ጀቡን አሻግሮ ያምና ዘንድሮ እንኳን አደረሰን። ክብር ለወደደን በደሙ ለዋጀን በደሙ ለገዛን ለእግዚአብሔር ልጅ ለኢየሱስ ይሁን። አሜን። ለታረደው በግ ለኢየሱስ ይሁን። አሜን። በስሙ ለሰበሰበን በስሙ አንድ ላደረገን ለእግዚአብሔር ይሁን። አሜን።
ምክንያቱም ዳዊትን እግዚአብሔር እንደዚህ ያለ ምስጋናን የሚሰዋሱ ያከብረኛል ተብሎ እንደተጻፈ ማለት ነው። ሁሉ ጊዜ እኔ በሚቆምበትም ሆነ ሁሉ ጊዜ በመሆነበት ስፍራ ወደ ልቤ የሚመጣው ምስጋና ነው። ለምን ብትሉ የውሃ ላይን ያረሳ የትላንትና ያረሳ የወጣሁበትን አረሳ። ክብር ለኢየሱስ ይሁን። ራይ ማለት ይሄ ራይ ማለት ለኔ ህይወቴ ነው። እግዚአብሔር ለኔ መንገዴ ነው። እግዚአብሔር ለኔ አባቴ ነው። እግዚአብሔር ለኔ መደገፊያዬ ነው። እግዚአብሔር ለኔ መመኪያዬ ነው። እግዚአብሔር ለኔ መኩሪያዬ ነው። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። እንደነገርኳችሁ ይሄ ራይ በእውነት እኔ ዋጋ ከፍዬበታለሁ። ክብር ለኢየሱስ ይሁን። ለምን ሐዋርያው ታምራት አረቀኝ በመነሳበት ሰዓት እኔ በጣም አጥብቄ እጸልይ ነበር። አጥብቄ እጮህ ነበር። አንድም ቀን እንደዚህ አይነት ክብር በቤቴ ይገለጣል ብዬ አስቤ አላውቅም። ነገር ግን እጮህ ነበር ከእግዚአብሔር ጋር፣ እጸልይ ነበር ከእግዚአብሔር ጋር። እግዚአብሔር እንደዚህ ላይ ነበር፣ ልጄ አንቺ ልጄ ነሽ፣ አንቺ አታውቂም እንጂ ከልጅነትሽ ጀምሮ ከፊትሽም እኔ ነበርኩ ምመራሽ፣ ከኋላሽም እኔ ነበርኩ፣ ከፊት ለፊትሽም እኔ ነበርኩኝ እሚመራሽ ላይ ነበር። ቀጥሎ እንደዚህ ላይ ነበር እግዚአብሔር በጓዳ ሲጸልይ ማለት ነው፣ አንቺ ገና ልጅ ነሽ፣ ነገር ግን ብዙዎች በስርሽ ያርፋሉ፣ ከአንቺ እድሜ በላይ የሆኑና ከእድሜሽ በታች የሆኑትን በምክንያትሽ እባርክ ነበር ብሎ እግዚአብሔር ይናገረኝ ነበር። ክብር ለኢየሱስ ይሁን። ሃሌሉያ። ወገኖች ይሄ ህይወት ይሄ መንገድ ከእግዚአብሔር ነው፣ ከኛ አይደለም። በእውነት ሁላችንም የተሰበሰብነው በስሙ ነው። አሜን። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። አሜን። በመጀመሪያ ደረጃ ይሄን ማወቅ አለብን። ሁላችንም የተሰበሰብን ማን ነው? እግዚአብሔር ነው። አሜን። ሁላችንም የተሰበሰብነው በምንድነው? በስሙ ነው። አሜን። በማስም ብትሉ በእግዚአብሔር ስም። ሃሌሉያ። ክብር ለኢየሱስ ይሁን። ምክንያቱም የማንታወቀውን ሰዎች ምን አደረገ? ሰበሰበን ማለት ነው። እንደ ሐዋርያቶች ዘመን ማለት ነው። ክብር ለኢየሱስ ይሁን። አሜን። ክብር ለእግዚአብሔር ይሁን። እና እግዚአብሔር እንደዚህ ይናገር ነበር ቀጥሎ ማለት ነው። ለነብይ ያው እኔ በርግጥ ባለቤቴ ነው፣ ግን ነብይ ብዬ ነው የምጠራው በአክብሮት ማለት ነው። ክብር ለኢየሱስ ይሁን። ለምን እግዚአብሔር ስለቀባው፣ እግዚአብሔር የጠየቁትን ጥያቄ ስለመለሰ እኔ አንድም ቀን በድፍረት አይቼም ሆነ ኖሬም አልፈልግም፣ ወደፊትም መኖርም አልፈልግም። ለምን የቀባው እግዚአብሔር ነው፣ የጠራው እግዚአብሔር ነው፣ ያኖረው እግዚአብሔር ነው፣ የመረጠው እግዚአብሔር ነው። ክብር ለእግዚአብሔር ይሁን። አንድም ሰው ማለት ነው አንድም ሰው እጅ እንደዚህ ጭኖ እንደ ሰው ወድቆ ምናምን አይደለም ነብይ የተቀባው። እግዚአብሔር ይናገር ነበር። እግዚአብሔር ግን ተናግሮ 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 ማለት ነው ድንገት ሳናስብ አንድ ቀን ከላይ ከሰማይ ማተቡ ተመታ። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በእውነት እኔ አምናለሁ፣ ለምታምኑ ለእናንተ እናገራለሁኝ፣ ባዶ ነኝ ለምትሉ ባዶ አይደላችሁም። አሜን። ብቻዬ ነኝ ለምትሉ ብቻችሁ አይደላችሁም። የማይከዳ የማይጥል እግዚአብሔር ከእናንተ ጋር ነው። አሜን። የማይለወጥ የማይቀየር እግዚአብሔር ከእናንተ ጋር ነው። አሜን። ክብር ለኢየሱስ ይሁን። እንደዚህ ይል ነበር ነብይ፣ ልጄ ታገለግለኛለህ፣ ልጄ በስር ብዙዎች ያርፋሉ። ልክ ይሄ ዝግባ አይታችሁ እንደሆነ ዝግባ በጣም ትልቅ ነው። እኔ ልጆኛ ያውቃለሁ፣ ክፍለ ሀገር በጣም ትልቅ ነው። ከክፍለ ሀገር ምናምን ገበያ ምናምን ሄዶ ቢመጡ ሰዎች ቁጭ ብለው በፀሐይ ሰዓት ጥለው በጣም ሰፊ ስለሆነ ቁጭ ብለው ያርፉ ነበረ። እና እንደዛ ነበር የሚናገረው ጌታ፣ ልጄ አንተ ዝግባ ትሆነኛለህ፣ በስር ብዙዎች ያርፋሉ፣ የተራቡ ይጠግባሉ፣ ያለቀሱ እንባቸው ይታበሳሉ፣ እኔ በአንተ እጠቀማለሁ ብሎ በሚናገርበት ሰዓት ነቢይ በጣም ቀልደኛ ነው እና እንደዚህ ይል ነበረ። እናንተ ቆይ እግዚአብሔር እንደዚህ ብሎ አለኝ፣ እንደዚህ ብዬ ስጠይቀው እንደዚህ ብዬ መለሰልኝ የምትሉት ከመቼ እግዚአብሔርን ጠይቃችሁት ነው? ከመቼ ነው መልስ የምሰጣችሁ? ይል ነበር። እና በዛን ሰዓት አሚን ብዬ በእምነት መወስዶ የነበርኩኝ እኔ ነኝ። ክብር ለኢየሱስ ይሁን። ምክንያቱም አሚን ያለ ሁሉ ይቀበላሉ ተብሎ ተጽፏል። በእውነት እግዚአብሔር ስናገራችሁ እንዴት አይባልም? አሚን ብላችሁ ተቀበሉ። ክብር ለኢየሱስ ይሁን። እግዚአብሔር ሲናገር የዛሬን አይቶ አይናገርም። እግዚአብሔር የነገን አይቶ ይናገራል፣ ነገር ግን መሀሉን አይነካም። ክብር ለኢየሱስ ይሁን። ለሙሴ እኮ እግዚአብሔር ምንድን ያለው? ይህንን ህዝብ ይዘ ውጣ ወደ ማልኩላቸው ወደ ማሳየች ምድር ታወርሳችኋለህ ብሎ ሲናገር ለሙሴ መሀል ላይ ያለውን ፈተና አልተናገረም።
ሁሉ ጊዜ እግዚአብሔር ይናገራል። ነገር ግን መሃል ላይ የምናልፈውን ፈተና አይናገርም። ክብር ለኢየሱስ ይሁን። እናገራለሁ የተስፋ ቃል ያላችሁ ድምጽ የሰማችሁ ትንቢት የሰማችሁ በእውነት ተስፋን የሰጠ እግዚአብሔር የታመነ ነው። እናንተ ባላችሁበት ስፍራ ላይ ቆሙ። በድንገት እግዚአብሔር ይመጣል። በድንገት የራዩ ባለቤት ክርስቶስ ነውና እሱ ይመጣል። ክብር ለኢየሱስ ይሁን። እንኳን ከዘመን ወደ ዘመን በሰላም አሸጋገራችሁ። በጣም ደስተኛ ነኝ በዚህ አይነት ሁኔታ በዚህ ስፍራ እንድገኝ እግዚአብሔር ፈቅዶና ጊዜውን ሰጥቶ ስላለሁኝ። ያው ብዙዎቻችሁ እንደምታውቁት አሜሪካን ሀገር ነው የምኖረው፣ ግን የእግዚአብሔር ፈቃድ ሆኖ ዛሬ በዚህ አለሁኝ። በጣም ከምወዳቸው ከማከብራቸው ከምሳሳላቸው ከውድ ልጆቼ ከነብይ ታንቹ ከሐዋርያው እስራኤል ዳንሳ ጋር ከJW ፋሚሊ ጋራ በእንደዚህ አይነት ሁኔታ ላሳልፍ እግዚአብሔር ስለረዳኝ ጌታን እጅግ አድርጌ አመሰግናለሁ። በእነሱ ቤት ውስጥ ደግሞ ስጸልይ ነበረ በኪራይ ቤት ሲንከራተቱ እግዚአብሔር በቃ ለነሱ ማረፊያ የሚሆን ቤት እንዲሰጣቸው ለብዙዎች መጠለያ የሚሆን ስፍራ እንዲሰጣቸው ስጸልይ ነበር። ጌታም ደግሞ ተናግሮኝ ነበር፣ በመጀመሪያ መኪና ይመጣል አለ፣ ቀጥሎ ቤት ይመጣል ብሎ ተናግሮኛል። እውነትም እንዳለው ምንም ሳይሆን በተራ በተራ መሆን ያለበትን አድርጎ አሳየኝና እንዲህ አይነት ያማረ ስፍራ ሰጥቶን ለእነሱና ለልጆቻቸው ብቻ ሳይሆን ለጠቅላላ ጄደብሊው ማረፊያ እንደዚህ በመጀመሪያው አመት ነው የመጀመሪያውን በዓል ደግሞ እንደዚህ ከናንተ ጋር። እግዚአብሔር ስሙ ይባረክ። በጣም ደስ ብሎኛል። በጣም እኔ መቼም ከሌሎቻችሁ በጣም እድለኛ ነኝ ብዬ ኤቭሪዴይ የማለምደው ነገር ክርስቶስ አይለመድም። መጀመሪያ እሱን ከዚህ ጋር አላወዳደርም፣ ግን በህይወቴ ሳልናገር ማለፍ የማልፈልገው ነገር ሁለት ነገር አለ። ውድ ባለቤቴን ላመሰግን በጣም እፈልጋለሁ፣ በእናንተ ፊት ማለት ነው። ክርስቶስን የማይበት እንደ ሰው መሆን ሁሉ የምጠራጠረው ሰው አንድ እሱ ነው ህይወቴን የቀየረ። ሁለተኛ ሰው ደግሞ በህይወቴ ላይ ትልቅ ምዕራፍ ያለው እስራኤል ዳንሳ ነው። በጣም ነው የምደነቀው። አሁን እሱን ስጠራ ሀንቹ አብራለች። እግዚአብሔር አንድ ያደረገውን ማንም አይለየውም እና በጣም ህይወቴ እንዲቀየር መንገዶቼ ባሌና እስራኤል ዳንሳ ናቸው። ሁልጊዜ ክርስቶስን የማይባቸው ህይወታቸው ላይ እንደ አባት ስፈልገው አባት ሆኖ አገኘዋለሁ፣ አባ ለዋለሁ። እንደ ልጆቼ ደግሞ ለልጆቼም የቤት ስም ስለማወጣ ገና ባወቅኩት ቀን ነው ባቢ ብዬ ጌታን የሰጠኝ ስሙን ባቢ ነው የምለው። ለምን? የልጅነቱን ማለት ነው። ያለውን ጸጋ ደግሞ አከብራለሁ፣ ሐዋርያው ብዬ ደግሞ ጠራዋለሁ እንደ ማንኛውም ሰው። ግን አባት ስፈልግ አባቴ በህይወት የለም። የአባትን ምክር ስፈልግ መጽናናትን ስፈልግ አገኝበታለሁ። የልጅን ነገር ደግሞ ስፈልግ እንደ ልጅ አገኘዋለሁ። እንደ ጓደኛም ደግሞ አማክረዋለሁ፣ እንደ እድሜው ሳይሆን ወልጄ የማደርሰው ነው። ደግሞም ልጄ ነው ከጌታ የተቀበልኩት። ግን ብዙ ነገር ህይወቴ እንዲሰራ ብዙ ሰው የእሱን ቅባት ሰባት እጥፍ ብለው ሲጸልዩ እደነግጣለሁ። ሰባት እጥፍ ቢመጣ መሸከም የሚችል ሰው አለ እላለሁኝ። እኔ ግን ካወቅኩት ቀን ጀምሮ ነቢይን የተቀበለ የነቢይን ዋጋ ያገኛል እንደሚል ቃል እላዋለሁ ጌታን። እኔ እሱ ላይ ያለውን ትህትና፣ የዋህነት፣ ይቅርባይነት እባክህ ጌታው ይገባኛል፣ ሙሉን እንኳን ባትችል ሩብ ስጠኝ እያልኩ ነው የምጸልየው ይህን ሁሉ ጊዜ። እግዚአብሔር ግን ስሙ ይባረክ፣ በማላውቀው መንገድ ህይወቴ እየተሰራ እኔነቴን እያጣው በጣም አኩራፊ በጣም በቃ ደካማ ሴት የነበርኩትን አንዳንድ ነገር አያለሁኝ በራሴ ላይ እና እግዚአብሔር እየሰጠኝ ነው ያለው። በጣም ደስተኛ ነኝ። እግዚአብሔር አምላክ አብዝቶ ይባርካችሁ።
ክረምቱ አደረ ዝናቡ ማበራ ወይናችን አበበ በለሱ ጎመራ ክረምቱ ወን ወጣት ነውና ያለገባ ስለሆነ እስኪ ከሱ ልጀምርና ራሴን ልመጣለሁ። አንድ ሰው የበጣ አገልጋይ ነው ይጸልያ ጾም ጸሎት ጋባ ሚሰለችም በቃ ብዙ ሰዎች ጋር ሄደ ሚሰለችም ከዛ አንድ እሁድ ጧት ተናደደና ጌታው ዛሬ እኔና አንተ አንላቀቅ የመጨረሻ ቀን ነው አጠገብ የተቀመጠችው የኔ ናት ተቀብያለሁ በኢየሱስ ስም ነው ሱፉን ለብሶ ሄደ ሰው አንድ ትልቅ በእድሜ የገፉ እናት ሽቶ ተቀብቶ ንሳዱ ሀባባባ ያለ ይጸልያል መተው ቁጭ ስሉ ሃሌሉያ መጣሻ ምን አልክ ልጄ ስሉ በኢየሱስ ስም አለ ስለዚህ ይህንን ይመስላልና ጌታ ይርዳችሁ ክብር ለእግዚአብሔር ይሁን ሁለተኛው የራሴ ስለዚህ እኛ በውጭ ሀገር ላይ ያጋጠመኝ ነው እና በሀገራችን ትልልቅ መስታወቶች አሁን ብዙ ትልልቅ መስታወቶች ምትሉት የውጭ ሀገሩ መስታወት ውጭ የሚመስል ነው እንጂ ተዘግቶ እንዳለ አይመስልም። ለመጀመሪያ ጊዜ ሾፒንግ የሄድኩ ነው እና እኔ በቃ ሳየው ይታየኛል መንገዱ ለካ የወቅ የጀርባዬን ነው የሚያሳየው መስታወት እኔ መጥቼ ከመስታወቱ ጋር ዋ sorry I am newcomer for this supermarket or biye negerkut kaza ayunina lekeku kremtu adafa snabu mabara weinachin abbe abelesu gomera kremtu ay tinish malet ke menfesayi wota yale no yone gezi biro ssara malet no copy photocopy machine alleñ na copy argilini bilo meta ትልቅ ሰው ወጣት ነገር ነው እና የጋብቻ ሰርቲፊኬት ነበር ኮፒ አደረኩና ሰጣሁት እንዴ ኮፒ ኮኖ አርግ ያልኩሻለኝ ይሄው ኮፒ አድርግ ያለው እኔ የፈለኩት እኮ ኮፒ ማለት እንደዚህ አርገሽ ራሴን አምጪልኛል እንዴ ምንናል ብራዘር እኔ እኮ ያልኩ ኮፒን ያልከኝ ኮፒ አንስቻለሁ አይደለም እኔ ያልኩሽ ኮፒ ፎቶን የባለቤቴንም የራሴንም እንደዚህ አምጪን ያልኩሻለኝ አንተ ላይ HIV ያለው አለው ልጁ ደነገጠ ቆሟል የደነገጠው HIV ያለው ስላለው ሳይሆን ቆይ እንዴት አወቀ አለው በቃ ጌታ ነገረኝ ሲል አልከሰውም አልጠቆርኩም ቁስል የለብኝም የሆነ HIV ምልክት ምንም ይታይ ነገር የለም በቃ አንተ እንደዚህ ዝም ብለህ ነው የምታየው ማለት ነው አለው አዎ እንደዚህ ነው ማየው ምናም ብሎ ሲለው እና ምን አለ ታዲያ ጌታ አለው ከዛ ፖስት በጣም ተመስጦ ዝም አለ ረጅም ሰዓት ማለት ነው ከዛ ዝም ሲለው ጠበቀና ልጁ ትግስት አጣና ቆይ ምን ብሎ ነው ንገረኛ ትጨነቃለው ከዛ ጌታማ ያለኝ እንደዚህ ነው አለ እና እንዲላት ነገር አለና እንዲህ ነው ያለኝ እንዴት አለ ብሎ ሲለው አሁን ፈውሷለሁ ነው ፈውሱ ግን አርፎ አይቀመጥም ብሏል እና በጣም ማረሳቸው እነኚህ ገጠመኞች አሉ አንድ ጊዜም እንደዚሁ አዋሳ ኮንፈረንስ ሊሄድ ማታ ገለገላቸውና ማክሰኞ ማታ ሮም ማለዳ ተነስተው ወደ አዋሳ ይሄዳል እና ሰዎች በጾም ጸሎት መዋል እንዳለባቸው ይነግራቸውና አስጠንቅቋቸው በቃ ምንም ምሳብ ባል ነገር እንዳትበሉ በጾም ዋሉ እኔ መጥቻ ገለገላቸዋለሁ ይልና ማምሻ ይመጣል ከዛ ገቡ ሰዎች አዳራሽ ውስጥ ማገልገል ይጀምራል ልክ ያገለገለ ያለ የጌታ መንፈስ አንዱን ሰው ይናገራል ሁለት ሰዎች ናቸው ጓደኛማቾች በጌታ አይደሉም ተነሳለውና እሱን ሰው ላንተ ልጸልይልህ ይላል እሺ አለ ከዛ እሺ ከመቼ ልጀምርልህ ምናም ሲለው ብዙ ወደ ኋላ እንዳትሄድ አለው ሰውየው እሺ ከመቼ ሲለው ከዛሬ ጧት ልጀምርልህ አለው አፖስትል ማለት ነው
አዎ ከዛሬ ጧት ጀምር ምናም ብሏል። ኦኬ ከዛሬ ጧት ጀምርል ጌታ ምን ያሳየኛል መሰለ ዛሬ ጧት ማለዳ 2 ሰዓት ተነሳህና አንደኛው ጓደኛው በላይ በኩል ቁጭሏል እሱንም ተነሳለው ተነሳ ያኛው ማለት ነው። እሱን ጓደኛህን እንሄድና ባክ ቆስ እንብላው እንዴ ጾሙ ብሎ አፖስትል እንዴ ብሎ ሲል ባክታው እሱ ለራሱ አዋሳ ይዶ እኛን በጾሙ አሉ ይለናል እንዴ እኛን ተብካል ከጄ ባላለው ምናም ይሏል። ያኛው ጓደኛው ሸሞነበት እንዴ ያለው እሱ ሄደና በልቶ ጠጥቶ መጥቶ ነው ለካ ይገባው። ልክ ያኛው ጓደኛ እንደዛ ሲለው ብድግ አለና ሰውዬ ከአንድ አንድ እንደዚህ ነው ያለ አንተ ወረኛ ያኛው በጌታ አይደለም እና አረ በገብርኤል እኔ ምንም አልተናገርኩም ያልኩት እና ያገጠመኝ በጣም ይደንቀኛልና ከአፖስትል ጋር መዋል አብሮ ማገልገል በዚያ አጋጣሚ በእውነት በጣም ትልቅ እድል ነው። ስለ እውነት እንነግራችሁ በጌታ ፊት ለመጀመሪያ ጊዜ ከፋሚሊ ተለይቼ በዓል ሳሳለፍ የመጀመሪያ ጊዜ ነው ጌታ በሚያቀርቡ እንነግራችሁና ይሄን ያደረገው ደግሞ የሱ ፍቅር ነው ሌላ ምንም አይደለም። አንድ ገጠመኝ ግን ላጫውታችሁ ደግሞ በዚህ አጋጣሚ ሁል ጊዜ እመጣለሁ እሱን ካወቅኩት ጊዜ ጀምሮ 3 4 ባመት እንደምታቆኝ እመጣለሁ እና ሁሌ 18 ሰዓት 16 ሰዓት አገልግሎት ላይ ነው ያለውና ሁሌ ጌታን እንደው አንድ ቀን ወደ እኔ ስፍራ ብታመጣልኝና ልጄን ባሳረፈው ብዬ ጸልይ ነበር። እግዚአብሔር አመጣልኝ አሁን አገኘሁት አልኩና እንዴት ተኝቶ ተነስቶ አርፎልኝ ብዬ የገባ ቀን የራሱ ክፍል አዘጋጀሁና 6 ትራስ አልጋ ላይ ያስቀመጥኩ ለምን ተመችቶት እንዲያርፍ በጀርባውም በጎኑም በኋላውም ደረደርኩና ባብዬ በልተኛ ሁን ብዬ በሩን ዘግቼ ወደ መኝታ ቤት ሄድኩ ማለት ነው። ጧት ሲነጋ ሊመጣ እንኳኳና እንደምን አደርክ ስለው እንደምን አደር ማሚ ምን አልሽ አለኝ። እንደምን አደር ምን ቁጭ ብለህ አደርክ ነው ወይስ ተኛህ ነው የምትይው ብሎ በጣም አሳቀ። የገረመም ገልኝ ገላችሁና ለካ ትራስ እዚህ በኩል 3 አለ 3 አለ እኔ እንደዚህ ሆኛለሁ እና ጧት በርስ ከፈ እኔ ቃል ተነሳው ለካ ሰው ማለት ነው ቁጭ ስላልኩ ማለት ነው ተነሳ ብላ እኮ እንደ ትራስ አለ ያለች ምን አደርክት ያለ ያው ቁጭ ቢያደርኩ ልጅ እና እግዚአብሔር ይባረክ በጣም ደስ ብሎኛል። ተባረኩልኝ አሜን ወዳችኋለሁ። በዚሁ አጋጣሚ አንድ ገጠመኝ እናገራለሁኝ። ገስታውስ ኬብሮን ላይ ያለን ሁለት ወንዶች ናቸው ከውጭ መጥተው ገስታውስ ገቡና በዛን ሰዓት ምግብ ምንም ነገር አይበላም። ጾም ጸሎት ነው በጾም ጸሎት ነው የሚጸለየው። ነብይ አዋሳ ሄዷል ለአገልግሎት ማለት ነው። ኢዮብና በረከት ነበር አሁን አፖስትል ጋር ሄደው ልጅ ማለት ነው። እንደዚህ ያሉ ጾም ጸሎት ነው አይበላም ሲባል ያው ብዙ ጊዜ ውጪ ላይ ሰዎች አይጾሙም ይመስለኛል። 5000 ብር እንክፈልና እናንተ ጾሙልን አሉ። ከዛ ማለት ነው የምር መስሏቸው እነሱ ለመቀለድ በቃ አምጡ ክፍሎኛን ጾማለን ስሉ የምር መስሏቸው 5000 ብር ይዘው መጡ እና በጣም ተገርመን እንደዚህ እኮ አይደለም እናም ብሎ ብራቸውን መለሰን እና በዚያው አጋጣሚ እንኳን ለ2012 በሰላም አደረሳችሁ። አሜን። በእውነት ይሄ አመት ያቄዎቻችን የሚመለስበት በእውነት እንደዚህ ነው ብሎ መሪ ቃሉ በድል የመጨረሻ አመት ይሆናል ነው። አሜን። ስለዚህ በድል ለመጨረስ በእግዚአብሔር ላይ በእግዚአብሔር ቤት ላይ ጸንቶ መቆም በእውነት በእምነት እግዚአብሔርን መጠበቅ ኢየሱስ ጌታ ነው። አሁንም እናገራለሁ በእምነት እግዚአብሔርን መጠበቅ እግዚአብሔርን የጠበቀ ትውልድ አምናለሁ እንደኔ አንድ ቀን ይከብራል። አሜን። ክብር ለኢየሱስ ይሁን። አሜን። ወዳችኋለሁ።
ዛሬ እንግዲህ ሁላችሁ እንደምታውቁት 2012 ያው መግቢያ ላይ ስላለ ማለት ነው ከዚህ ከአዲስ አመት ጋር በተያዘ ለሁላችሁ ማለት ነው ባላችሁ ቦታ ሆኜ ነው ቃል አወጣለሁ እዚህም ያላችሁ እዛም ያለው እዛም ያለሽ ለሁላችሁ ነው ቃል አወጣለሁ እግዚአብሔር መልካም ያደርጋል አሜን ኢየሱስ ጌታ ነው አሜን እኔ ከምንም በላይ ደስ ያለኝ ጉዳይ ምንድነው ጌታ እግዚአብሔር ለዚህ ለአዲስ አመት ያለኝ ቃል ምንድነው ያው ትጀምራላችሁ ትፈጽማላችሁ አሜን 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 ከዚህ በፊት በተለያየ ኮንዲሽን ስራ ጀምራችሁ ትዳር ጀምራችሁ ጉዞ ጀምራችሁ ፕሮሰስ ጀምራችሁ በሆነ ኮንዲሽን ከጀመራችሁ በኋላ በሆነ ሰዓት ላይ ሁሉ ስታክ ይሆንባችኋል ይቆማል ግን እግዚአብሔር እንዲህ ነው ያለኝ በዚህ አመት ትጀምራለህ ትፈጽማለህ አሜን ኢየሱስ ጌታ ነው አሜን በዘሮ ጀምራችሁ በክብር ትፈጽማላችሁ አሜን አጠራቅማችሁም አይደለም ሰብስባችሁም አይደለም ኖራችሁም አይደለም በድንገት ትጀምራላችሁ ያን ጉዳይ ግን በክብር ትጨርሳላችሁ አሜን እሺ እኔ በዚህ በዚህ በአዲሱ አመት እጀምራለሁ እፈጽማለሁ ጅማሬ ትንሽ ቢሆንም ፍጻሜ ትንሽ አይሆንም እጅግ ያማረ ይሆናል ድገሙ እጅግ ያማረ ይሆናል ኢየሱስ ጌታ ነው አሜን ስለዚህ እንደምን ትጀምራለሽ ግን ትፈጽሚያለሽ አሜን ትፈጽማላችሁ አሜን ያማረ ይሆናል አሜን የሚመታ ይመታል አሜን ለአንዳንዱ ቪዛ ይመታል አሜን ለአንዳንዱ ፍቃድ ይሰጣል አሜን ለአንዳንዱ ትዳር ይሆናል አሜን ለአንዳንዱ ልጅ ይሆናል አሜን እርግጠኛ ሆኜ እናገራለሁ በዚህ አመት ይሆንላችኋል አሜን ያሁኑ አይበላሽም አሜን እሺ በዚህ አመት አይበላሽም ማለት ነው ድገሙ አሁን በዚህ አመት ጭንገፋ አይሰራም ማለት ነው በፍጹም ጭንገፋ አይሆንባችሁም አሜን ሃሌሉያ አሜን ኢየሱስ ጌታ ነው አሜን ሌላ ጉዳይ ትላንትና ማታ የጸለኩ ነበር ጌታ እንዲህ ብሎ እንዲህ ነው ያለኝ በርካታ ክርስቲያኖች ትጸልያላችሁ ታመልካላችሁ ትዘምራላችሁ ግን ጥያቄ ሰው አልተመለሰም በለብዙ ጊዜ የቆየ ጉዳይ እንዳለ ጌታ ተናግሮ እንዲህ ነው ያለኝ ከዚህ በኋላ ለጌታ ለማንን ሰው መላገጫ አላደርግህም አሜን ኢየሱስ ጌታ ነው አሜን ሁነትም አንተ የምታመልከው አምላክ እግዚአብሔር ካንተ ጋር አለ ሚዋግ ያደርጋለሁ አለኝ አስገርምሃለሁ አሜን አስገርምሃለሁ አሜን ሰውን ብቻ አይደለም አንተን ራስህ እጅ ባፍ አስጨናሃለሁ አሜን የደስታ ጊዜ ሆነላችኋል አሜን ሰላማችሁ ይመለሳል አሜን ታሪካችሁ ይቀየራል አሜን አንድ በጸጋ ባረኳችሁ አሜን በፋይናንስ ባረኳችሁ አሜን በትዳር ባረኳችሁ አሜን በልጅ ባረኳችሁ አሜን መንገዳችሁ ያማረ ይሆናል አሜን በዚህ አመት ራይ ሁሉ ይፈጥናል አሜን ደስታችሁ ብዙ ይሆናል አሜን አያሳፍራችሁ አሜን በህይወት ዘመን ማንም አይቋቋመህ አሜን በህይወት ዘመን ማንም አይቋቋመህ አሜን ጨለማ አያገኝህም አሜን ሳራ አገኘህም ሞት አገኘህም ስሚ ታደሳል አሜን በኢየሱስ ሆነላችሁ አሜን ምርኮ ፈጠነ አሜን ብዝበዛ ቾኮለ አሜን ለብዙ አመት ተጨንቃ ለነበረች ነፍስ በዚህ አመት ሀዘን አይሆንባትም አሜን ምርኮ ሁሉ ይመለሳል አሜን የጌታ ክንድ ይገለጣል አሜን ሃሌሉያ አሜን እስቲ ዘርጓ ነጆቻችሁ ወደፊት አይናችሁን ጨፍኑ እስቲ አንዴ ሃሌሉያ እስቲ ሁሉ ሰው ማኖ እኔ ዛሬ እጸልያለሁ እስቲ እያንዳንዱ ሰው ማኖ እዛ ባላችሁ ቦታ ሆናችሁ እግዚአብሔር በዚህ አመት ምን ያደርግልህ አሜን በዚህ አመት አምስት ያቀይ ይሁን ስድስት ያቀይ ይሁን አስር ያቀይ ይሁን እናንተ አስብሩ ቃል አውጣሉ አሜን የሰራዊት ጌታ እግዚአብሔር በዚህ አመት ከዚህ ከመስከረም ጀምሮ ማኖ እስከ ናሴ ባለው ጊዜ ውስጥ ምን ያደርግል ከላይ ቀኑ ዛሬ ቀኑን ጥቀሱ ሰዓቱን እዩ ይሄን ጊዜ ያዙ ሰዓቱን ያዙ እኔ ዛሬ ጸልያለሁ ከዚህ ቀን ጀምሮ በሚቆጠር እግዚአብሔር ያሳያችኋል ሁላችሁ ከስልካችሁ ሰዓታችሁን ያዙ ሰዓት እዩ እስቲ ሰዓታችሁን ታያላችሁ ቀኑን ትይዛላችሁ 2012 ነው ኢየሱስ ጌታ ነው ይሄን ቀን ያዙ ከዛ በኋላ እስቲ ሁሉ ሰው ቶሎ ብላችሁ ማኖ አምስት ያቀ አስቡ እስቲ አምስት ያቀ አምስት ዋና ዋና ፖይንት አስብ እኔ ጸልያለሁ አንኳኩ ይከፈትላችኋል ለምኑ ይሰጣችኋል ነው እናንተ ጸልዩ እኔ ቃል አውጣለሁ ኃይል የእግዚአብሔር ነው ኢየሱስ ጌታ ነው ማላሻታ ኩረዘነተከ ማማስተፕላኮላ ሮዘነተከ ፓፓስተፕላኮረዘነተከ ማሮዘነተከ ማማስተኮላ ሮዘነተከ ማማስተፕላኮረዘነተከ ኢየሱስ ጌታ ነው አሜን አምስት ያቀ ያሰበሶ ካለ እጅ ያሳየኛ ወደ ላይ ከፈርጉ ካሰባቹ አምስት ያቀ አስባቹዋል አስባቹዋል እሺ ለዚህ ለአምስቱ ጠይቃለሁ አይጸልያለሁ ግን ከዛ በፊት እኔ ከራሴ ማነው ውስጤ ያመነው ጉዳይ 6 ፖይንት መጸለይ ፈልጋለሁ ለሁላችሁ ጸልያለሁ የመጀመሪያው ማነው ከዛሬ ቀን ጀምሮ በጌታ በኢየሱስ ስም ከእናቴ በኩል ይሁን ከአባቴ በኩል ይሁን ከእናቴ በኩል ይሁን ከአባቴ በኩል ይሁን የተኛው መርገም ይሰበር አሜን መርገም ሁሉ ይሰበር አሜን መርገም ሁሉ ይሰበር አሜን ሁለተኛ ነገር በጌታ በኢየሱስ ስም በዚህ አመት ቅባቱ ያገኛችሁ አሜን ጸጋ ያገኛችሁ አሜን ኃይላችሁ ይታደስ አሜን ኃይላችሁ ይታደስ አሜን
ሶስተኛ ነገር በዚህ አመት በሮች ሁሉ ይከፈቱልህ። አሜን። የተኛው በር ይከፈተ። አሜን። የተኛው በር ይከፈተ። አሜን። በፊት የተከፈተ በር ሰጥቻለሁ። አሜን። ማንም ለዘጋው አይችልም። አሜን። አራተኛ ነገር እኔ ዛሬ እንዲህ ጸልያለሁ በዚህ በአዲሱ አመት ከዛም አይደለም የሚለው ግን እንዲህ ቃል አወጣለሁ። አሜን ነው ወይ? ካለም አለ እኔ ግን ኖር ያኖርም ግን ውስጤ ያመነ ጉዳይ ለምጸልየው በአዲስ አመት የራስ የሆነ መኖሪያ ቤት ሰጥቻለሁ። አሜን። ኢየሱስ ጌታ ነው። አሜን ነው ወይ? የራስ የሆነ እውነትም ይሄ ቤት የእሷ ነው ወይ የእሷ አይደለም የሚያስብል አስገራሚ ቤት መኖሪያ ቤት ለዛም በጣም በሰፊው። አሜን። ኢየሱስ ጌታ ነው። አሜን። አትሉማ? አሜን። ካሁን በኋላ እዛ ጋር ኪችን እያያችሁ እዛ አልጋ እያያችሁ እዚህ ሶፋ እዚህ እንጀራ አይሆንም። ይሄ እንደ ኤምባሲ ነው ወይስ መኖሪያ ቤት ነው? አሜን። የሚያዝብል አሜን። ትልቅ ቤት አሜን። ሰፊ ቤት አሜን። ዳመናም አታየውም አሜን። ዝናብም አታየውም አሜን። ግን ይህ ሸለቆ በውሃ ይሞላል። ይህም በእግዚአብሔር አይን ቀላል ነው። ቤት ይሰጥሽ አሜን። አምስተኛ ነገር ጽድት ያለ ሞዴል 2020 የሆነ 2019 2018 ኦሶ ምን አይነት መኪና ነው? አሜን። የሚያዝብል አሜን። ሶስት መኪና አሜን። አንዱ ለአንተ አሜን። አንዱ ለባለቤት አሜን። አንዱ ለልጆች አሜን። ይሁንላችሁ ይሁንላችሁ። ሃሌሉያ። አንድ ቀረኛ ስድስተኛ አሜን። ስድስተኛ በዚህ በአዲስ አመት በጌታ በኢየሱስ ስም አስገራሚ የሆነ ጤነኛ የሆነ አሜን። ለዚህ መንግስት ለዚህ ለዓለምም ለጌታም ምቹ የሆነ ወንድ ልጅ አሜን። ወንድ ልጅ አሜን። ወንድ ልጅ አሜን። ያገባ ሁሉ ይወልዳል። አሜን። ያላገባ ያገባል። አሜን። እኔ አረጃው ቢቲ እንኳን አልሰማሽም። አሜን። ከዚህ በኋላ ቢቲ አልሰማሽም። አሜን። እግዚአብሔር እድሜ የእግዚአብሔር ነው። አሜን። ወንድ ትወልዳላችሁ። አሜን። ስለዚህ አንድ መርገም ተሰበረ። አሜን። በሮች ይከፈታሉ። አሜን። ጸጋው ያገኛቸዋል። አሜን። ቤት ይኖርሻል። አሜን። መኪና ይኖራቸዋል። አሜን። ልጅ ይኖራቸዋል። አሜን። አያሳፍርሽም። አሜን። ሆኖ ታገኛለሽ። አሜን። እስቲ ሆኖ አገኛለሁ በርስ። ድገሙ አሁን። ድገሙ አሁን። ይሄን ብቻ አይደለም፣ ከላይ ከጸጉር ጀምሮ እስከ እግራችሁ ድረስ ሰላማችሁ ይመለስ። አሜን። ሙሉ ሰላም ይመለስ። አሜን። ታሪክ ይቀየር። አሜን። የተኛው ፋይል፣ የተኛው መዝገብ፣ የተኛው ክስ ይዘጋ። አሜን። አዲስ ክብር ይከፈተ። አሜን። ጸጋው ያገኛችሁ። አሜን። በኢየሱስ ሆኖላችኋል። አሜን። አሁን ሁላችን ማለት እጆቻችሁ ዘርጉና ሁላችን ማለት ነው እንዘምራለን። ትንሽ እንዘምራለን። በዚህ ዝማሬ ውስጥ ኃይሉ ያገኛቸዋል። ታሪካችሁ ይቀየራል። አሜን ነው ወይ? ወንድማችን ቤክ እዚህ ጋር ከኛ ጋር አሜን። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። አመቱን አሻግሮ ወጀቡን አሻግሮ ከአምና ዘንድሮ እንኳን አደረሰን። ለሱ ምስጋና ለሱ ዝማሬ
እንዳንተ ታማኝ አምላክ ማን እንዳንተ ታማኝ አምላክ ማን እንዳንተ ታማኝ አምላክ ማን እንዳንተ ታማኝ አምላክ ማን ለብዙ ምስጋና እገባለሁ ፊት እገባለሁ ለብዙ ዛሬ ጀምሮ በጌታ በኢየሱስ በመጣችሁ አዘን አይሆንም። አሜን። ተከራይ ይደገም። አሜን። ጨለማ አይሆንም። አሜን። ኑሯችሁ እንደባለፈው አይቀጥልም። አሜን። እንደምን አይቀጥልም። አሜን። እግዚአብሔር ያደርግላችሁ። አሜን። ዛሬ እዚህ ያለው ኬክ ይበስቆርስ ማለት ቤታችሁ ላይ የለኝኛ በገሙሉ ይሰበራል። አሜን። አሜን። ዛሬ ግን እኔ ማለው ማሚ እዚህ ቦታ አለች። ጌታ ድንቅ ያደርጋል። አሜን። ኬክ ይበስቆርስ ማለት እንዴ ያስብ ያለው ከዛሬ ጀምሮ አትያዙ። አሜን። ዛሬ የምስክር ገመዶ ሊበጣሳል። አሜን። ገመዶ ሊበጣሳል። አሜን። ታክል ያገኛችሁ። አሜን። እና አንድ ጽሁፍ ቦታ አለ ማሚ እዚህ ጋለች አንድ ላይ ብታ ትልቅም ነው ሶስታችሁ ስለ ኮርታለ ጌታ መልካም ያደርጋል። አሜን። ቤቱን ጀምራለን እዚህ ቦታ ላይ ይላል እዚህ ቦታ ደረሳችሁ ይላል ለወጥሻው እግዚአብሔር ይመስገን ብሩክን ወጣደን ደስ ደስ ይበለን ደስ ደስ ይበለን ደስ ደስ ተነሱ ደስ ደስ
Yes, this.